እኔ በኢትዮጵያ ላይ የተነገረውን መርገም ወደ በረከት ቀይሬያለሁ። ቤተ መንግስት ላይ ወደ በረከት ቀይሬያለሁ። ኢትዮጵያ ውስጥ ወደ በረከት ቀይሬያለሁ። አሉኩ በእኛም ዘመን ረጅም ቀሚስ ለብሶ ወፍራም ኮፍያ አርጎ የሚረግሙ መርገም ትፈልጋለህ? ልብስን አውልቀ ጣንቋኛል። ስለ ኢትዮጵያ ጠቅላይ ሚኒስተር ጉዳይ ያገባኛል። እኔን እየመረ ያለው የሀገሬ ጠቅላይ ሚኒስተር ዶክተር አብይ አህመድ እንዲረገም አልፈልግም። እንዲባረክ ነው የሚፈልገው። ለሀገር መሪዎች እንድንጸልይ ስለሚያዘኝ ምንም አረጋቻለሁ። የሃይማኖት ካባ ለብሶ የመርገም ቃል የሚናገሩ ሰዎች የተሰጣቸው እርግማንን የሚናገሩበት አንደበት ከሆነ መጽሐፍ ቅዱሳቸውን አስቀምጦ ልብሳቸውን አውልቆ የርግማን ቃል መናገር የጣንቋይ ሥራ ስለሆነ መጋረጃ ውስጥ ቁጭ ብሎ ጣንቋይ መሆን ይችላል። የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ቤተ ክርስቲያን ጸልዩ በእንተ ንጉሥነ፣ ለአገር መሪ ትጸልያለች እንጂ አትረግምም። ስለዚህ ጋምቤላ ሕዝብ አንድ ሰው ከተዚህ ኢትዮጵያ መተ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ በርገር እየበላ ከፖለቲከኞች ጋራ ሆኖ የሚያወራው ወሬ እኛን አይወክልም። ጀግና ከሆነ ጋምቤላ ይምጣ፣ ጀግና ከሆነ አሶሳ ይሂድ፣ ጀግና ከሆነ አፋር ይሂድ፣ ጀግና ከሆነ ሶማሌ ይሂድ፣ ጀግና ከሆነ ጠረፍ ላይ ሄዶ ወንጌል ይስበክ እንጂ ዲሲ ላይ ቁጭ ብሎ በርገር እየበሉ ሰው መርገም ቁም ነገር የለውምና እንደ ሀገረ ስብከቴ አልቀበለውም። ድርጊቱን በራሴ በኩል አውግዤዋለሁ። አቡነ ሉቃስ የኦርቶዶክስ ሊቀ ጳጳስ ነው፣ በካስት የሚያገለግሉ ናቸው። እንግዲህ የኢትዮጵያ ጸጥታ ኃይሎችን የረገሙበትን እዚህ በፊት አሳይተናቸዋል። እንግዲህ ጠቅላይ ሚኒስትሩ እንዲገደል ትዕዛዝ ያስተላለፉና ሌሎች ያነሳሱ ጳጳስ እንደሆኑ ይታወቃል። አቡነ ሉቃስ ማለት ነው። እንግዲህ ጠቅላይ ሚኒስትርን ግደሉት ብለው እንዴት ከእናንተ መሃል ጠቅላይ ሚኒስትር ግንባሩ ላይ ተኩሶ የሚገል ወታደር ይጠፋል፣ ትውልድ ይጠፋል፣ ስለዚህ ውጡና ግደሉ፣ ከዛ ወራት ይቀደሳላችሁ በሚል አይነት ትንሽ የሚዘገንን መልእክት ማስተላለፋቸው ይታወሳል። አድባ በትን ወልቴኒ በትን ዘር መንዘር ይጥፋ እያሉ ጸጥታ ኃይሎችንና እንግዲህ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትርን የረገሙበትን መረጃ ከዚህ በፊት ይዘን መቅረባችን ይታወሳል። እንግዲህ በዚህ ዙሪያ ላይ እዛው በኦርቶዶክስ ቸርች ያገለገሉ ካሉ አገልጋዮች ውስጥ አንዱ የሆነው በኦርቶዶክስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያገለገሉ ከሚገኙ ሊቀ ጳጳሳት ውስጥ አንዱ የሆነው አቡነ ሩፋኤል እንግዲህ በይፋ የአቡነ ሉቃስን ድርጊት የተቃወሙበት ሁኔታ አለ ማለት ነው። እንግዲህ መርገምን የሻሩበት ሁኔታ አለ። እንግዲህ መርገምን ወደ ምርቃት የቀየሩበት ሁኔታ ነው የሰማነው። እንግዲህ እውነት ነው የወንጌል ዓላማ እንግዲህ እንድንባርክ ነው እንጂ እንድንረግም አይደለም። ወንጌል ሰላም ነው፣ መሰበክ አለበት። ሰላም ነው፣ ፍቅር ነው፣ አንድነት ነው እንጂ ለመፋሰስ አይደለም፣ ወንጀል አይደለም። ወንጌል የምንሰብክ ለመስበክ ተጠርተን ወንጀል መስበክ አያስፈልግም፣ አግባብ አይደለም። ስለዚህ ይህ ጳጳስ እንግዲህ በአደባባይ ወጥቶ የአቡነ ሉቃስን ድርጊት ሲያወግዙ የተደመጡበት ሁኔታ አለ ማለት ነው። ስለዚህ እስካሁን መታወቅ ያለበት ነገር ምንድን ነው? እንደ ተቋም ቤተ ክህነቱ እስካሁን አላወገዘም ማለት ነው። ነገር ግን እንደዚሁም በግል
እዛው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አገልግሎት ላይ ያሉ አገልጋዮች እየወጡ የራሳቸው በቆም ያስሙ ያሉበት ሁኔታ አለ ማለት ነው። ስለዚህ የአቡኑ መልእክትም የአቡነ ሩፋኤል መልእክትም ከዚህ ጋር የተገናኘ ነው። እንግዲህ አሜሪካ ውስጥ ሆነው በርገር እየበሉ ዞሮ ራ የዞሩ አገልግል ሲገባቸው ወንገድ መስበክ ሲገባቸው አሜሪካ ውስጥ ሆነው በተንደላቀቀ ኑሮ የኖሩ በንግድ እየነፉ ወንጀል መስበክ የታባስ ክነ የሚከልክለን ምን ይቀራል ብለው ወንጀል መስበክ መርገም የጠቅላይ ሚኒስትሩ መራገም አግባብ እንዳልሆነ በንግግራቸው ሲቃወሙ የተደመጡበት ሁኔታ ነው የተፈጠረው ማለት ነው። እንግዲህ ድንባርክ ነው የተጠራ ነው። ጠቅላይ ሚኒስትሩን በስራ ውጤታማ እንዲሆን ኢትዮጵያ ህዝብን እንዲያሻገር የአገር ብልጽግናን እንዲያረጋግጥ ለሱ በጸሎት መርዳት ሲገባን በጸሎት መበርታት ሲገባን እንግዲህ እንደዚህ በአደባባይ ወጥተን መርገም መራገም እንዲገደል ትእዛዝ እንዲገደል መወትወት ፍጹም አግባብ አይደለም፣ መጽሐፍ ቅዱሳዊ አይደለም ብለው በአደባባይ ሲቃወሙና ሲያወግዙ እናደምጣለን፣ ሰምተናል፣ አረጋግተናል ማለት ነው። ቪዲዮ ላይ ቪዲዮንም አይታችሁታል። ስለዚህ ይሄ ነው በሪያሊቲው። ይሄ በጣም የሚደንቀፍ ሀሳብ ነው። መሆንም ያለበት እንደዚህ ነው። እንግዲህ የኦርቶዶክስ ሃይማኖት ተቋም ሃይማኖት እንግዲህ ክርስቲያን ውስጥ ክርስትና ሃይማኖት ውስጥ የሚካተት መሆኑ ግልጽ ነው። ክርስትና እምነት ውስጥ ሃይማኖት ውስጥ የሚካተት ከሆነ ወንጌል ነው መስበክ አለበት። የክርስቲያን ሃይማኖት ተቋም ለክርስቲያኖች ራሱ ክርስቶስ ነው፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ሰላም ነው፣ ፍቅር ነው። ግን ስለዚህ መስበክ አለብን ፍቅርን ነው፣ ሰላምን ነው። ግን ብንበደል ራሱ ትፊ በአንድ ግራ በኩል ያለውን ትፊ ብትመታ ቀኙን አሳይ ይላል ወንጌል። የኢየሱስ ክርስቶስ አስተምሮት ይህን ነው የሚያረጋግጥ እንጂ አጸፋውን በትፊ መምታት እንደሌለብን ቃሉ ያስተምረናል። እንበደል ራሱ በደልን በበደል መመለስ የለብን ቃሉ እንደሚያስተምረን ከሆነ እርግን የሆነው በተቃራኒ ነው። ወንጌል መስበክ ስንገባ ወንጌል ደግሞ ሰላም ፍቅር መሆኑን እያወቅን የወንጌል ዓላማ ሰላም ፍቅር ማረጋገጥ መሆኑን እያወቅን እግዚአብሔር ራሱ የምናምነው እግዚአብሔር ራሱ ፍቅር መሆኑን እያወቅን ወንድሞች መሀል ፍቅር መስበክ ስንገባል አንድነትን መስበክ ሲገባል ደም መፋስ እንዲቆም ማድረግ ሲገባል ተጣሉትን መስታረቅ ሲገባል በአደባባይ ላይ ወጥተን ወንጀልን መስበክ መራገም ፍጹም ተቀባይነት እንደው እንግዲህ አቡነ ሩፋኤልም ያረጋገጡት ይህንን ነው። ስለዚህ ለምሳሌ አሁን ወንጀልን ሰብክን የእኛ ስብከት ሰምቶ ትውልድ ሄዶ ወንጀል ውስጥ ቢገባ እውነትም እንደተባለው ጠቅላይ ሚኒስትሩን ቢገል እንደኛ መንግስተ ሰማያትን አይወርስም። መንግስተ ሰማያትን እንዳይወርስ እንግዲህ እንቅፋት ሆነን ማለት ነው። ነፍሰ ገዳይ መንግስተ ሰማያት ስለማይወርስ ከእግዚአብሔር ጋር ተጣላ ማለት ነው። መንግስትም አይለቀው ወንጀል ተይዞ ታሰረ ማለት ነው። ባለትዳር ከሆነ ትዳሩን ጎዳና ላይ በተነ ማለት ነው። ወቱም እስኪክል ወጣ ማለት ነው። ባለራዕይ ከሆነ ራዕዩን አጨለምን ማለት ነው። ስለዚህ እያንዳንዱ ንግግሮቻችን ትውልድ ላይ የሚያመጣው ምናት ክሳራ ውጥ አስከፊ ውጤት እያስብን መሆን አለበት፣ መናገር አለብን፣ መስበክ አለብን። ስለ ትውልዱ ሊያገባን ይገባል። ስለሚመኑ ኃላፊነት መውሰድ አለብን። ስለሚመኑ መጨረሻ መጨነቅ አለብን። ይህ የሚመኑ ምስኪን የሚበል
እኛን ብላ ተሰበሰበ ከኛ አፍ ለኤግዛምፕል ቃል ለመማር የተሰበሰበው ምእመን ወንጀል እንዲሰራ መከስከስ ወንጀል ውስጥ ገብቶ መጨረሻው ሞቱ እንዲበላሽ ማድረግ ያስጠየቀናል ያስቀጣናል ስለዚህ ያንን ተግባር በዚህ መንገድ ሲያወግዙ ነው አቡነ ሩፋኤል የሰማናቸው ማለት ነው እንግዲህ የእኛ ሪማርክም ተመሳሳይ ነው መሆን ያለበት እንደዚህ ነው በእኛ መሀል ጥላቻ ካለ የሃይማኖት አባት ክርስቶስን ይወክላሉ እግዚአብሔርን ይወክላሉ የሚል አካል መታወቅ አለበት በመስታረቅ ነው አስተግቶ በመስታረቅ ነው የአባታዊ ሚና መጫወት አለበት ያንዳነው መንድድን ምክንያት መሆን አለብን መልካም ስነ ምግባር ለመንግስት አብራች የሆነ ዜጋ እግዚአብሔር ደግሞ ወደ መንግስት ሰማያት መግባት የሚችል ብቁ ዜጋ ብቁ ትውልድ መቅረጽ ከኛ ይጠበቃል እንጂ ወንጀለኛ መበረታታት ወንጀልን መስበክ ሰው ወንጀል እንደሚሰራ መገፋፋት የለብን ይሄ አላማ የክርስቶስ አላማም አይደለም የእግዚአብሔር አላማም አይደለም ስለዚህ አንድ ሃይማኖት አባት የተጣሉ ሲል መስታረቅ አለበት ወንድሞች መሀል አንድነትን መስበክ አለበት ፍቅርን መስበክ አለበት ለሀገር መሪ መጸለይ አለበት በጸሎት መርታት አለበት በሀገሪቱ ሰላምና መረጋጋት ጸጥታ እንዲሰፍን መርዳት አለበት የድርሻ መውጣት አለበት እንጂ አገሪቱ ውስጥ ቀውጢ እንዲፈጠር ቤትቤት እንዲፈጠር እርስ በርስ ጦርነት እንዲፈጠር ሁከት እንዲፈጠር መስበክ አለበት ወንጀል መስበክ አለበት ስለዚህ የአቡኑ መልእክት የአቡነ ሩፋኤል ንግግር የእኛም ንግግር ነው ሌሎችም አቡነ ሩፋኤልን እንደ ሞዴል ወስዶ የአቡነ ሩፋኤልን ንግግር እንደ ምርጥ ተመክሮ ወስዶ ልክ እሱም ልክ የአቡኑን መስለው መስበክ አለባቸው አገልግሎታቸው እንደዚህ መሆን አለበት ንግግራቸውም እንደዚህ መሆን አለበት ስለዚህ ሌሎች ሲንፌኛ አገልጋዮች ከአቡነ ሩፋኤል ተማሩ ለማለት እንወዳለን ስለሰማችሁ እናመሰግናለን እግዚአብሔር ይባርካችሁ መልካም ጊዜ ይሁንላችሁ